ነገር የሌለው ከሚዲያዎች ከፕሮፓጋንዳና ከአሜሪካዎች ምንም ነገር የሌላት ወያኔ ከአብይ አህመድ ጋር ወዳጅና እርቅ ተፈጠረ። ትልቅ ሰላም ወረደ ተብሎ ኢትዮጵያ ላይ ሁለቱም በጋራ ጌታቸው ምንድነው ያለው የመጨረሻው ሽልማት ሲሸላለም አብይ አህመድ ይሄንን ትልቅ ነገር ለማድረግ የወሰንከውና የልክበት ነገር ሳላደንቅ አላልፍም። አሁንም የቀረ ነገር አለ እዛ ቦታ ላይ በድፍረት ነው ያለው። በድፍረት እጅህን በመክተት እንደምታስፈጽመው እናቃለን እናምናለን። ይሄንን ደግሞ ለማድረግ እኛም ከጎንነን አማራን ለማጥፋት ትጥቁን ለማስፈታት የምትሄድበትን ጫፍ እርግጠኛ ሆኜ እንደምታረገው አምናለሁ እኛ አለን ነው ያለው። ሲመነዘር ሌላ ነገር አይደለም ዘመዴ። እና ያው ወያኔ እና አብይ አህመድ የጠላቴ ጠላት ወዳጄ ነው በማለት አማራ ላይ ኤርትራ ላይ በግልጽ በሆነ መንገድ ተነስተዋል። በጣም የሚያሳዝነው ደግሞ ሁለቱም ሁለት አበሊታዎች ናቸው ዘመዴ። በ1983 ዓመተ ምህረት ሻቢያና ወያኔ በትካሻቸው ተሸክመው ሻቢያና አማራ ወያኔን ቤተ መንግስት አስገብተዋል። በረምቤንን ሰምተናል ልጆችን ብንሆን ማለት ነው። አሁን በእኛ እድሜ ደግሞ አብይ አህመድ በተመሳሳይ መንገድ አማራው ተሸክሞ ቤተ መንግስት አስገባው መጀመሪያ ላይ የዛሬ 5 ዓመት። ከዛ ደግሞ ወያኔ ደብረ ሲና ስደርስ መልሶ መስዋዕት ከፍሎ እነሱ በአቡዳቢ ለመፈርጠጥ አየር መንገድ ተዘጋጅተው ባለበት ሰዓት ስንት መስዋዕትነት ከፍሎ ስልጣኑን ያስቀጠለለትን መልሶ እየበላ ነው። ሁለቱም የቆበላቸውና ውለታ የዋለላቸውን ሻቢያንም አማራንም ለመብላት ነው የተነሱት፣ እየበሉ ይሄ ነው የሚያሳየው። ስለዚህ ከነዚህ ሁለት አካሎች ጋር መቆም መተማመን አይቻልም። ጀስት እንደ ሸንኮራ አኝከው ነው የሚተፉክ፣ እነ ግርማ የሽጥላን እንዳረጓቸው ማለት ነው። እናምባቸው እኮ እነ ጋሽ ያሳምነው እኮ ከአብይ ጋር አንገት ለአንገት ተናንቀው እነ በረከት ስምኦን እነ ምናምን ስልጣን አገኙ ተብሎ ታሪክ ተወርቶላቸው ነበር እኮ አይደል? አብይ አህመድ ነው ግን ጠቅላይ ሚኒስቴር ሆነ። አልከፋቸው፣ አልቆረቆራቸው፣ አንድ ቀን ኮምፕሌን አላቀረቡ፣ ግን ገሏቸዋል። ስለዚህ አብይ አህመድ እና ወያኔ ተመሳሳይ ባህሪ ነው ያላቸው። ውለታ የዋለላቸውን ሰው ማያከብሩ፣ ነገ አብረው ተማምኖ ከነሱ ጋር ለመራመድም ለመቀጠልም የማይመቹ የራሳቸውን ምቾትና የራሳቸውን ፍላጎት ብቻ የሚያሟሉ ናቸው። እና ዘመድ ያው ብዙ በአወራ ደስ ይለኝ ነበር። ዩሪም መጥቷል፣ በጣም ጎበዝ ፖለቲከኛ ነው። አንተም ደግሞ መምህራችን፣ ይህን ድል ስላገኘው አንተ ቤት ገብቼ እንደ ውጭ ስለተነፈስኩ አመሰግናለሁ። እወድሃለሁ በጣም ክበርልኝ። አመሰግናለሁ። እኔ ምንድን ነው የምፈልገው ማውራት አለብን። ይኸውልህ ጨዋ ፔጆችን መመስረት አለብን፣ ጨዋ ልጆችን ማምጣት አለብን። ሁለተኛ ነገር ደግሞ አቡነ ጎርጎሪዎስ ብፁዕ አቡነ ጎርጎሪዎስ ነፍስ በረከታቸው ይደርብንና ምንድነው የሚሉት ከሰይጣን ጥንቸሎች ጋር ድንጋይ የሰይጣን ጥንቸሎችን ለመያዝ አትሯሯጥ ነው የሚሉት። ገባ? የሰይጣን ጥንቸል ሩጥ አትይዘውም፣ ሲያደክምህ ነው የሚውለው። ምንም የሚያመጣብህ ነገር የለም። ቁም ነው ስራህን፣ ስራ ነው ስራ የሚሰራ ሰው ደግሞ በስሜት ላይ ሳይሆን በምን ላይ ሳይሆን በእውቀት ላይ መስረታል። እኔ አሁን አንዳንዴ እናንተ ናያቸዋለሁ እዛ ስትሰዳደቡ፣ እሱ ነውር ነው፣ ትክክል አይደለም። ማህበረሰቡን የወጣበትን ማህበረሰብ ነው የምታሰድበው፣ የምትሟገትለትን ማህበረሰብ ነው የምትሳደበው። የራስ ቻናል መክፈት፣ የራስ ሰው መሰብሰብ፣ ሰዎች ወደ አንተ እንዲመጡ አንተን እንዲያዳምጡ እንጂ ኮተታሞች ጋር እየገባ የወረዱ ሰዎች ጋር እየወረድክ በጣም የማይረቡ ሰዎች ጋር እየሄድክ አንደኛ ያለህን ልዕልና ይሄ ከፍ ያለ ሞራል እታች አውርደህ የምታስቀምጥበት ምክንያት የለም። ስለዚህ እንደዚህ አይነት ቻናል መፍጠር እንችላለን፣ እንዲህ አይነት ህብረት መፍጠር እንችላለን። አጀንዳ እየቀረጽን አጀንዳ እያመጣን መወያየት እንችላለን። ደግሞ ዲሞክራት መሆን አለብን። ጨዋ እስከሆነ ድረስ ሀሳቡን በትክክል እስከገለጸ ድረስ ተቃራኒ ሀሳብ ያለውም ሰው ገብቶ ሀሳብ መስጠት አለበት። ከመወያየት ውጪ አማራጭ ስለሌለን ማለት ነው። ገባ ማረክ? እና እኔ እናንተን አሁን የምነግረው አንተን ነው። ስለሽን እንኳን ዛሬ ነው ያየሁት፣ አንተን ነው ያየሁት። በፍጹም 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 እናት እንደዚህ ትሁን የሚባል ግሩፕ ውስጥ መግባት የለባችሁ። በፍጹም መስርቱ፣ አራት አምስት ሆናችሁ መስርቱ፣ አውሩ። ባለጌ ሲመጣ አባሩት፣ በጨዋ ደንብ የሚያወራ ሲመጣ ስጡት፣ ይቃወም፣ ይናገር።
እና እንዲህ አይነት ነገር መለመድ አለበት። እኔ ወደዚህ መንደር የመጣሁት ለዚህ ነው። አሁን እናንተን አንዳችሁንም አላ ከዩሪ በስተቀር ማውቀው የለም። ዩሪም በመልክ አላውቀውም። ዩሪ ጠያቂ ነው። ዩሪ ደውልልኝ የነበረ ሰው ነው። እዚሁ ጀርመን ያለ ልጅ ይመስለኛል። ጀርመን ያለ ፎቶውንም አሁን ገና ማየቴ ነው፣ እግዚአብሔር በሚያውቀው ማለት ነው። እና ልክ አሁን ሳየው እሱን ስጠራው አንዳንዴ እንደውም ፌስቡክ ላይ የሚለጥፋቸው ካርቶኖች ምኖች ምኖች በጣም በዛ ማውቀው ሰው ነው ማለት በአካል አግኝቼው አላውቅም። እንዲህ ማምጣት እንደዚህ ማውራት ሁለተኛ ነገር ደግሞ የምታስተላልፈው ቃል ይሰብራል፣ ቃል ያንጻል። ተግባባል። የምታስተላልፈው ነገር ሌላውን ገፍቶ የሚገፋው ማንን ነው መሆን ያለበት? መሰባበር ያለበት ማንን ነው? የኢትዮጵያን ጠላት፣ የህዝቦችን ጠላት። ተግባባል። ያን የሚሰባብር ያ የሚሰባብረው ምንድነው? እውነት በመናገር እውነትን በማስቀመጥ ዛሬ አማራ ከኤርትራውያኖቹ ጋር መሆኑ ኤርትራውያኖቹን አይዟችሁ ማለቱ ቢያጸድቀው ገነት ቢያስገባው መንግስተ ሰማያት ቢያገባው እንጂ ምን ይጎደዋል? ንገረኝ፣ ምን ይጎደዋል? ዘራፊ ተሸክሞ የነበረ ህዝብ፣ በላተኛ ተሸክሞ የነበረ ህዝብ፣ አራጆቹን ተሸክሞ የነበረ ህዝብ ምንም ያላደረጉትን ሰዎች ይውጡ ብሎ ዘመቻ መክፈት ይሄ ነውር ነው፣ አይጠበቅም። እኔ ሃይማኖቴ የእምነቱ ተከታይ እንዲበዛልኝ የማመልከው አምላክ የምከተለው ሃይማኖት የዘመድኩን ነው እንዲለኝ የቅድስና ስራ መስራት ነው ያለብኝ። እዚህ ሰውዬ ሃይማኖት ነው የምከተለው፣ እዚህ ከዚህ ጋር አብሮ የሚያመልካለ መባል የለብኝም። እኔ የክርስቶስ ልብ ነው ሊኖረኝ የሚገባው። ተግባባል። እንደዚህ አይነት ነገር መምጣት ስንት ሰው ያሳርፋል? አሁን ስንት ሰው ህብረት ያመጣል? አሁን ደግሞ ይቻላል። እና ኤርትራውያን በጣም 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 የትግራይ ልጆችም ይደሰታሉ ነው እኔ ከወያኔ እንትኖች በስተቀር። ስለዚህ በጣም አመሰግናለሁ ማረጌ። ስለሽ ይቀጥል አቱታ። ኦኬ እሺ፣ ዘመድ እግዚአብሔር ይስጥልኝ ወንድሜ። በመጀመሪያ እድሉን ስለሰጠኝ እኔ የስላሴ ወዳጅ ነኝ እና ስላሴ ያክብርልኝ። ግሌ ተሰምረለም አሜን። በግፍ እየተወጋ በግፍ እየተገፋ ያለ ማህበረሰብ የወለደኝ ልጅ ነኝ። እንደሚታወቀው ነው ብዙ የአማራ ልጆች ተገደን ነው። ኢትዮጵያን የምንወድ አገር ወዳድ ነን። ስለ ኢትዮጵያዊነትም መስዋዕትነት ከከፈሉ ቤተሰቦች የመጣን ነን። ግንስ ብዙሃኑ የኢትዮጵያ ማህበረሰብ አማራው ላይ ግብ ሲደርስ ጸጥ ብሎ ያይ ስለነበር በዛ ተገፍተናል፣ ተቆጭተናል። ለዛ አሁን ይህንን ብዬ ወደ ኦርቶዶክሳውያን ክርስቲያኖች፣ ሙስሊም ወገኖቼ፣ የሌላ እምነት ተከታዮች እዚህ ጋር ያለሁት እንደ አንድ የአማራ ልጅ ነው። ቅን ኢትዮጵያውያንም እንወዳለን። ሁላችን ሁሉ የአማራ ልጅ ብሶት አለብን። አብሶሉት በጣም ግን ቅን ኢትዮጵያውያን ቅን የሆኑ ሌሎችንም እንወዳለን። እኛ ሰው ገፊዎች አይደለንም። ሰው የምንገፋ የሰው ባህል የሰው ትውፊት የምንረግጥ ብንሆን ከ3000 ዘመን በላይ ታሪክ ያላት ኢትዮጵያ አሁን 85-86 ብሔር ብሔረሰቦች ይዛ አትኖርም ነበር፣ እስካሁን ድረስ አትቆይም ነበር። ይህ ይሰመርበት ናው። እንደ መንደርደሪያ ቅድም ገልጸሃል፣ ጥያቄ ላይ ነው ፎከስ ማድረግ የምፈልገው። ምክንያቱም ለአንተ መድረክ ክብርና ለአንተ ሌላ አጀንዳ ይዤ ነበር የመጣሁት። መናገር የምፈልገው ግን ስለ ኤርትራውያን ስለጠየቅ እዛ ጋ በቂ መልስ ልስጥ ባጭሩ። 16 ዓመት ሙሉ ከደደቢት በረሃና በኤርትራ ካሉ በረሃዎች ያልወጣ ትግል በአንድ ዓመት ውስጥ አጎምርቶ 4 ኪሎ የገባ ትግል ነው። እንግዲህ ልብ በሉ 17ኛው ዓመት ላይ በምን አይነት መልኩ እንዴት ነው ይሄ የሆነው? ቅድም ስለጠቀስከው ብዙ ጉንጭ አልፋ ወሬ አናወራም። እነ ሄርማን ከሆንን ጠቅሳል። በደንብ ወል ዶኪመንትድ የሆነ ኢንፎርሜሽን ነው እና የሌሎች የውጭ ኃይል ኢንቮልቭመንት አሁን ሳይሆን ድሮ አፍሪካን ኮሎናይዝ ለማድረግ ሲታሰብ፣ እንግዲህ ይህንን እንደ መታበያ አትውሰዱት፣ ኢንፎርሜሽን ነው፣ ሪሰርች ቢደረግ የሚገኝ ነገር ነው። አማራው እንዴት ሊመታ እንደታቀደ እና የኢትዮጵያ ህገ መንግስት ከምን መጣ? ይሄ ብሔር ብሔረሰቦች የሚባለው ራስን በራስ የመወሰን የሚባለው ነገር ከየት መጣ? ዞር ብለን ብንፈትሽ አሁን አይደለም የቆየ ነው።
የቆየ ነው እና ቀደም እንደገለጽከው አሁን መሬት ላይ ያሉ ባለስልጣናት ከዚህ በፊትም የነበረው መለስ ዘናዊ ኢሳያስ አፈወርቂን ጀምሮ ጉዳይ አስፈጻሚዎች ናቸው። የራሳቸውን ጉዳይ የህዝብን ጉዳይ አንግበው ስለ ህዝብ ነጻነት የሚታገሉ አሉ። ይሄ ሰመርበት ትልቁ ችግር ይሄ ነው። በዚህ ምክንያት አገር ተሽጣ የአሜሪካን ብሔራዊ ጥቅም ለማስከበር እነ ሄርማን ኮሆን ቁጭ ብለው መከረው በአንድ አመት ውስጥ ደርግ ተገርስሶ ነው 4 ኪሎ የገቡት እንጂ ትልቅ ኃይል ኑሯቸው አልነበረ። ይሄ ታወቃል። ከዚህ አንጻር ኤርትራዊና ኢትዮጵያዊ ኤርትራዊና አማራ በሚለው በሁለት ከፍዬ ነው ማለት አሁን እንግዲህ ለኔ የኤርትራ ህዝብ እስካሁን ድረስ ቅድም በገለጽከው ነው ኢትዮጵያ ተቆርጣለችው ኢትዮጵያ ኤርትራውያን እዚህ ያላችሁ እንዳይከፋችሁ ግን ሀቅ መናገር ስላለብኝ ነው። የተቆረጠችዋን ኢትዮጵያ ተቀብዬ አላውቅም። ሁለቱም ህዝብ አንድ ነው ብዬ ማምን እንደ ህዝብ ናው እኛ ኤርትራውያንን የራሳችን ሀገር አለን በዛት መብታቸውን ችግር የለው ለኔ ግን እኔ አምሮ ውስጥ ያለውን የተቀበልኩትን ማንንም በኃይል ሊያስለቅቅ አይችልም። በሐሳብ ለእልና ቁጭ ብለን ተደራደረን ምን አልባት ለምን መሰላችሁ እንደምለው ህዝብና ህዝብ ፈልጓል ነበር ሀገር የፈረሰው። አንድ ሀገር አንድ ህዝብ አንድ ኢትዮጵያ ነው ነበር ልጆች ነን የምናቀው ነገር አልነበረም። በሰዓቱ ትግርኛ የሚናገር ሌላ ትግርኛ የሚናገር አይናችን እያየ አንቋ አውጥቶ ሲወረውር ካድሬዎች ማለት ነው እኛ ቁጭ ብለን ጦጣ ሆነን እናይ ነው ገብቷችኋል? The fact that ምንድን መሰላችሁ አዲስ አበባ ላይ ያለው ጎንደር ላይ ያለው ሸዋ ላይ ያለው ማንኛውም ኢትዮጵያዊ ስለ ኤርትራ ላይ ስላለው መብት መብቱ ነው የመጠየቅ በሰዓቱ አልተነገረንም። ህዝብ ከህዝብ አላወራ በደል ሊኖር ይችላል መገፋፋት ሊኖር ይችላል ቁጭ ተብሎ መፍቴ ተቀርጾ ካሳ ተክሶ ወደ አንድነት የማምጣት ስራ አልተሰራም። ምክንያቱም የቤት ስራው የተሰራው ደደቢት በረሃ ላይ የጸናው ደግሞ አሜሪካን መጣው ነው። እንዴና አስምሩበት ምን ማለት ነው? የቲፒኤልኤፍ የህወሓት የፖለቲካ አንጃ በኤርትራ በኩል ስትሄዱ ደግሞ የሻቢያ የፖለቲካ አንጃ ቅድም ፐርፌክትሊ ግልጽ አድርገዋል የኢሳያስን ምንነት ማንነት ሁሌ የምናገረውም ነገር ነው። ፖለቲካሊ ስፒኪንግ ኢሳያስን የማልወድ የኤርትራን ህዝብ ግን የማከብር ነኝ። ለምን? ኤርትራ ህዝብ ኩሩ ነው እንደ ህዝብ የዋህ ነው ገብቷቸዋል። እኔ የማቀው አብሬያቸው ያደጉ people of wisdom ካረጃላቸው በራሳቸው የሚተማመኑ የሰውን የማይፈልጉ በሄዱበት ቦታ ሰርተው የሚኖሩ ናቸው። ይህንን አስምሩበት። ናው ኢትዮጵያዊ እንግዲህ የኢትዮጵያን ፖለቲካ አይደለም እናወራ ኢትዮጵያውያንና ኤርትራውያን አሁን ባለው አሰላለፋችን ሁለት ሀገር ተብሎ ባለው እኛ አሜሪካ መጣን እንኖራለን ሌላው የአፍሪካ ሀገር መጥቶ ኢትዮጵያ ውስጥ ይገባል ይኖራል ከተለያየ ዓለም መጥቶ አንድ ሀገር አንድ ህዝብ የነበረን እስካሁን ድረስ መለጣጣላችን በውል ያልታወቀ ምክንያቱም ሁለት ልብ የሆነ ሰዎች አሉ። ነከረገ በኋላ ጥሩ ትውልድ ቢመጣ በሪፈረንደም አንድ ሀገር ልንሆን የምንችል ሰዎች ነው። ኢንን እሴት እየሸረሸርን ለሌላ ጉዳይ የምናውልበት ዋንኛው ምክንያት የፖለቲካዊ ጥቅም አሁን ድረስ ያልጠፋው የሻቢያና የወያኔ አንጃ ግራንጃ እንጂ የህዝብ ፍላጎት አይደለም። እና አስምሩበት እስካሁን ድረስ ያልጠፋ መርዛል ለኔ እንደዚህ ነው ማለት ነው። ኤርትራዊና አማራው እኔ ባደኩበት ተወልጄ ባደኩበት በአማራው ማህበረሰብ ውስጥ ያየሁትን የማቀው ልንገራችሁ። ቀድም እንደነገርኩ ነው እኔ አንድ የአማራ ካድሬ ተነስቶ አማርኛ ተናግሮ ግፍ የፈጸመ ኤርትራዊና አላየሁ። ቤት የወረሰ ቀጥቅጦ ያባረረ ግራ ይገባኝ የነበረም ብዙዎቻችን በጣም ግራ የተጋባንበት ዋንኛው ምክንያት ሁለቱ አካል የሚባረረውም የሚያባረረውም ትግርኛ ምናገር
አስደንጋጭ ሰዓት ነው የነበር። ተከሳሹ ደግሞ ስለሺ ላስቁምህና ይቅርታ፣ ተከሳሿ ኢትዮጵያ ናት። ከዛ ወገንም ደግሞ የሚያባረረው ሻዕቢያ ነው። ተከሳሹ ኤርትራ ናት። በዚህ ወገን የሚዘርፈው የሚያባረረው ሱቁን የቀማው ቤቱን የቀማው የወያኔ ነው። የሚከሰሰው ግን ኢትዮጵያ ናት። ያልበላው ነው እዳውን እየከፈለ ያለው። አብረህ አያይዘው። ትክክል። እንግዲህ በአሰብ ወደብ ጉዳይ ምዕራባውያኑም እኮ ተጨንቀው ምንድን ነው ያሉት? እናንሳው። ዛሬ ኢትዮጵያ ሰፊ ሕዝብ ያላት ናት። ላንድ ሎክ ሆና መቀመጥ የለባትም። ኤርትራ ሁለት ወደብ ነው ያላት። ትንሽ አገር ናት፣ ምጽዋ አላት። ይሄኛው በተፈጥሮ አቀማመጥም ሆነ ምናምን ለኢትዮጵያ የሚጠቅም ለኢትዮጵያ የሚቀርብ ስለሆነ ወደብ ያስፈልጋታል ሲባል ሽንጡን ገትሮ ወደብ ሸቀጥ ነው አንፈልግም ያለው ማን ነው? ወያኔ አይደለ እንዴ? መለስ ዜናዊ አይደለ እንዴ? ኤርትራውያን እኮ አይደሉም፣ ኤርትራውያን እኮ አይደሉም። እኔ ዛሬ ያሉ አርቲስቶች አሉ ከኔ ጋር የነበሩ የአድዋ ጨርቃጨርቅን በኦዶ ቪዥዋል ዋና ጸሐፊነቴ ስንጎበኝ የምታየው ነገር በቃ ኢትዮጵያ ውስጥ ነው ወይ ያለሁ ያስብላል። የፋብሪካው ጥራት፣ የማሽኑ ብዛት፣ የሰራተኛው ብዛት እና ትዝ ይለኛል የሟቹ ውብሸት ወርቅ አለማው ይሁኑ እኚህ ደራሲው ማን ነው የሚባሉት ክፍሌ ሙላት ይሁኑ አላቅም፣ ከሁለት አንዳቸው ምን ብለው ይጠይቁታል ያንን ሰውየውን፣ ይሄ የሚያስጎበኝንን እንትን የሚለንን ሰው። አርቲስቶች አሉ፣ ሁሉም እነ ሰርጸ ፍሬ ስብሐት አሉ፣ ስም የምጠቅስል ማለት ነው እንዳለ አርቲስቱ አለ። እና ምን ብለው ይነግሩታል ይሄ ነገር፣ ይህን ፋብሪካ እዚህ ለምን ገነባችሁት? ከጅቡቲ ጀምሮ እዚህ ድረስ ለመምጣት ሺህ ኪሎ ሜትሮች ነው የሚበዛው። ስለዚህ ይሄ ነገር ኪሳራ እንዴት ከምን አገምታችሁ ነው ብሎ ይጠይቃል። በእውነት በቅንነት ነው የጠየቁት። ምን ብሎ ይመልሳል የሚያስጎበኝን ሰው? አይ መጀመሪያማ እዚህ ጋር የታሰበው ምጽዋንና አሰብን ታስቦ ነው ሉክ እንጂ ይሄ አይነት ነገር ይመጣል ተብሎ አልታሰበም። እውነት ነው ያደቃል፣ እውነት ነው ኪሳራ አለው፣ እውነት ነው ምናምን አለው። ሉክ ተመልከቱ፣ እነሱ አስበውት ነው የሰሩት። የኢንዱስትሪ የፋብሪካ ቦታ መሆን የሌለባቸውን ቦታ ለምሳሌ አሰብ ቢኖር ትግራይ ላይ ወሎ ላይ ምናምን ላይ ፋብሪካ መክፈት አዋጭ ነው አይደለም እንዴ? ለወደቡ ቅርብ ነው፣ ለምኑ ቅርብ ነው። አሁን ባለው ሁኔታ ግን ኢትዮጵያ ከጅቡቲ ጭና የምትመጣበት፣ ከበርበራ ጭና የምትመጣበት፣ ከሞምባሳ ጭና በምትመጣበት፣ እንደገና ከፖርት ሱዳን ይዛ ከምትመጣበት አዋጭ ያልሆነ ቦታ ላይ ግዙፍ የሀገር ኢኮኖሚ ጠቅሎ የሚይዝ ፋብሪካ እዛ መስራት እነሱ ታሳቢ ያደረጉት ሌላ ነገር ነው። እና ህዝብ ማወቅ እውነቱን አለበት። የእኛ ችግር ምንድን ነው? ቅድም አንተ ስትናገር ነበረ ስለሺ፣ እዚህ ውስጥ ያላችሁ ኤርትራውያን እንዳትቀየሙኝና ለምን ሲቀየምህ ውሎ ሲቀየምህ አያድርም። መለመድ ያለበት በጨዋ ደንብ ያንተን ሀቅ፣ ያንተን እውነት፣ ያንተን መረዳት ማቅረብ ነው፣ ጠረጴዛው ላይ ማስቀመጥ ነው። ጠረጴዛው ላይ የተቀመጠው ነገር ደግሞ በሙሉ ምርጫ ይሆናል ማለት አይደለም። ሰርግ እንሄዳለን፣ ድግስ እንሄዳለን፣ የድግሱ ባለቤት፣ የሰርጉ ባለቤት፣ ሆቴልም ስንሄድ እንዲሁ ያለ ድግስ ያለ ሰርግም ብፌ የሚሸጥበት ብፌ ግብዣ ያለበት የብፌ አቅርቦት ያለበት ቦታ ስትሄድ ጠረጴዛው ሙሉ ምግብ ነው። ምግቡ አንድ አይነት አይደለም። ጥሬ አለ፣ ብስል አለ፣ አትክልት አለ፣ ስጋ አለ፣ አሳ አለ፣ ድንች አለ፣ ካሮት አለ፣ ምናምን አለ አይደል እንዴ? ስለዚህ ሁሉም ሰው ሁሉንም ነገር ይወዳል ማለት አይደለም። አንተነህ ትዞራለህ፣ ለአይንህ ያማረህን ስትበላው ጤና የሚሰጥህን አእምሮትህን ጥጋብህን የሚያመጣልህን ምግብ መርጠህ የምትበላው አንተነህ። ለህዝብ የቀረብክ ሰው አንተ ብፌው ላይ
ጠረጴዛው ላይ ማስቀመጥ ነው። የሚጥመውን ያነሳል ይበላል፣ የማይጥመውን ይሄ አይስማማኝም ብሎ ይሄዳል። የሀሳብ ብፌ አቅራቢ ነህ አንተ። እውነቱን እኔ ይሄን ነው አምልጬ የወጣሁት፣ ይሄን ነው ነፃ የወጣሁት፣ እግዚአብሔር ነፃ ያወጣኝ ይህንን ነው። ሁላችሁም ይህን መልመድ አለባችሁ። አሁን እዚህ ኤርትራውያን ሁለት አስገብቻለሁ፣ መሀሪ ትግሬ ይሁን ኤርትራ አላቅም፣ ሙሴ የሚባል ግን የኤርትራን ባንዲራ ያደረገ ልጅ አስገብቻለሁ። ይናገሩ፣ በጨዋ ደንብ ይወያዩ፣ በጨዋ ደንብ። መፍትሄ ውይይት ብቻ ነው፣ መነጋገር ብቻ ነው። ከተነጋገርን መፍትሄ አናጣም። ስለዚህ ስለሺ ቀጥል፣ ለሌሎቹም እድል እንድንሰጥ እንትን በልልኝ። በጣም አመሰግናለሁ በነፃነት እንድታወሩ። እሺ።